ከእናት አቆጣጠር ለ2010 ጉዳይ ነው። ለደንሳችሁ ጥንቃቄ ሲባል ከለቷችን ሳደገሚለው ምልክት ሲጠፋ ድረስ እንደተቀመጣችሁ እንድትቆዩ እንጠይቃለን። ከላይ የሚገኙትን የሻንጣ ማስቀመጫ ስታችሁ ከአንዳዊ ቅባችሁ ስትጠነቀቁ ያስታውስ ከአውሮፕላኑ ከመሮዳችሁ በፊት እንመቃለ መሳታችሁ እንድታረጋግጡ እናስታውሳችሁ እንወዳለን። ከአውሮፕላኑ ለመውረድ እርዳታ የሚችሉ መንገደኞቻችን ሌሎች መንገደኞች ወርደው እስኪጨርሱ ድረስ እንደተቀመጣችሁ እንድትቆዩ እየጠየቅን የበር አስተናጋጆቹ መጥተው እንደሚረዷችሁ እናስታውቃለን። ማንኛውንም ኤሌክትሪክ መሳሪያ ለመጠቀም ሆነ ሲጃራ ለማጨስ የእንግዳ ማረፊያ የተፈቀደ ቦታ እስክትደርሱ እንድታገሱ በፊትና እንጠይቃለን። ጉዟችን በሌላ በረራ የምትቀጡ መንገደኞቻችን ተጨማሪ መረጃ ወይም እርዳታ ካስፈልጋችሁ በጣም የሚገኙትን ኢትዮጵያ አየር መንገድ ሰራተኞች እንድታነጋግሩ እንጠይቃለን። አዲስ አበባ የመዝገብ ይክላሉና የመንገደኞቻችን የሺባ ማይልስ እና የስታር ትራንስፖርት አባሎቻችን ሻንጣዎቹን በሁለቱም ተርሚናሎች ውስጥ ለእናንተ ለተዘጋጀው የሻንጣ መረከቢያ ቁጥር 2 የምታገኙ መሆኑን በትህትና እንገልጻለን። የበረራ መስመር ቁጥር ኢቲ 505 የመጨረሻ ስለሆነ